የሀገራችን የሚዲያ ታሪክ በወጣ ወረዶች የተሞላ ነው ማለት እንችላለን። ከ1983 አስቀድሞ እንብዛም እውቅና ያልተቸረው ከ1983 እስከ 1997 ወርቃማ የሚዲያ ዘመን የተባለ ዓመት ሁሉ የተጠቀሰለት፣ በተለይ ደግሞ የህትመት ውጤቶች እንደ አሸን የፈሉበት፣ እንዲያም ሆኖ ግን ሙያው የሚጠይቀውን ስነ ምግባር የሳቱበት፣ የግልና የመንግስት የሚል ጎራን ያስቀመጡ እንጂ በጋዜጠኝነት መርህ የማይመሩትን በብዙ አስተውለናል። ከ1997 እስከ 2010 እና ከአንድ ዓመት ወዲህ ያለውስ? በቅርቡ በዚሁ ዙሪያ ተዘጋጅቶ በነበረ ምክክር ሁነቱ እንዲህ ተገልጿል። የስር ህጎች ህገ መንግስቱ የደነገገውን መብት መጣስ የጀመሩበት፣ ህገ መንግስቱ ላይ የተጠቀሰው የመረጃ ነጻነት፣ የሀሳብ ነጻነት ከታች በወጡት ህጎች ከስር በወጡት ህጎች መጣስ የታየበትና ሚዲያዎቻችን ችግር ውስጥ የወደቁበት ታሪካዊ ወቅት ነው ማለት ነው። እንግዲህ አሁን በምንልበት ሰዓት በአጠቃላይ ማንሰራራት እያሳየ ያለበት ነው። ሚዲያዎች በሁሉም ደረጃ በማንሰራራት ሁኔታ ላይ ነው ያሉት። በሚዲያው የማንሰራራት ዘመን የጥቅሙ ተጋሪ ከሆኑት መካከል መቀመጫቸውን በውጭ ያደረጉ መገናኛ ብዙሃን ይጠቀሳሉ። ያገኙትን የሚዲያ ነጻነትም ማንሳት እንችላለን። መንግስትም ከ25 ጊዜ በላይ ጃም አድርጎት ያልተቋረጠ ሚዲያ ነው። የህዝብ ፍላጎት ካለና እውነተኛ ሚዲያ ሆነ ባላንስ ሆነ የምትሰራ ከሆነ ምንም አይነት ህግ ሊያስቆመህ አይችልም። እና ኢሳት ላይ የሚያየ ነው ይሄንን ነው። እና መንግስትም ከዚህ ተመክሮ ይመስለኛል ይህንን ለውጦች አምጥቶ እኛንም ሆነ መሰሎቻችንን ወደ ሀገር ውስጥ አስገብቷል። የአዲስ ፎርቹን ጋዜጣ ማኔጂንግ ዳይሬክተር ታምራት ገብረ ጊዮርጊስ ደግሞ ሰዎች እንደ ቀድሞ የሚፈልጉትን ነገር ስለተናገሩ፣ ስላነበቡና ስለጻፉ እንታሰራለን ብለው የመፍራታቸው ነገር አሁን የለም ብለው ያስባሉ። ለውጡ ያመጣውና በጋዜጠኛውም ላይ እየተንጸባረቀ ያለ ሌላ መልክ ያለው ፍርሃት ግን አለ። ሞብ አለ፣ መንጋ አለ። ይሄ መንጋ በትልቁ የሚጠቀመው ሶሻል ሚዲያ ነው። ከሶሻል ሚዲያውም ቀጥሎ ደግሞ ዋናውን ሚዲያ ይጠቀማል እና እሱ ፍርሃት አለ። በየአካባቢው የሚደረጉ ግጭቶች፣ ፉክክሮች፣ ጥያቄዎች ሌላ አይነት ፍርሃት አምጥተዋል። እንደዚህ አይነቱ ፍርሃት ደግሞ ጋዜጠኞችንም ራሳቸው እንዲይዙ ሰብሰብ እንዲሉ ምክንያት ሆኗል። ለምሳሌ የዛሬ 6-7-8 ወር አካባቢ ጠቅላይ ሚኒስትር አብይን በአደባባይ ለመተቸት የሚሞክር ጋዜጠኛ 2 ጊዜ ለማሰብ ይገደድ ነበረ። ግን ዝም ብለህ ስታየው አንድ ሰሞን ሁሉንም ሰው ተጭኖት የነበረ የሚመስል ፍርሃት የለቀቀ ይመስላል። የተለያዩ የሚዲያ አይነቶች ዘርፉን እንደመቀላቀላቸው የፖለቲካ አለመረጋጋትንም መሰረት አድርገው ትኩረትን ለመሳብ አንዳቸው ከአንዳቸው የሚያደርጉትን ፉክክር በአሉታዊ ጎኑ ያነሱታል አቶ ታምራት። በተለይ የህግ ማሻሻያን ለማድረግ እየተወሰደ ያለውን እርምጃ ግን ተስፋ ሰጪ ነው የሚሉት። የሚዲያ ህጉ ላይ የተወሰኑ አንቀጾች ሀሳብን በነጻነት ለመግለጽ እና ነጻ ሚዲያ እንዳይኖር ምክንያት ሆኗል ተብሎ ወቀሳ ስለነበረ እሱን ለማስተካከል የሚዲያ ህግ ክለሳ እየተካሄደ ነው እና እሱ ነገር በነገራችን ላይ በጣም በጥሩ ሁኔታ እየተካሄደ ይገኛል። ነገር ግን አብዛኛው ደግሞ ሚዲያውን የሚያሸማቅቁ የነበሩት ህጎች የሚዲያ ህጉ ላይ አይደለም ያሉት። ወንጀለኛ መቅጫ ህግ ላይ በጣም የሚገራርሙ ማመን የሚያስቸግሩ የሚያስደነግጡ ነገሮች አሉ። ስለዚህ እሱ ሳይስተካከል የሚዲያ ህጉን ብቻ ማስተካከል ብዙም ውጤት የሚያመጣ አይመስለኝም። ነገር ግን ያለው ተስፋ እስቲ መጀመሪያ ይሄኛው ይታይና ይሄኛው ይለቅና ከዛ ወደዛኛው ደግሞ የሚኬድበትን መንገድ ይፈለጋል የሚል ተስፋ አለ። ሰሞኑን በነበረው ውይይት በለውጥ ማግስት የቆየ ሳንካ ሁሉ በአንዴ ተነቅሎ ይወገዳል ማለት አይቻልም እና የሚዲያ ነጻነትን በተመለከተ ከመንግስት በኩል እንደ ችግር ሆኖ የተነሳ ነጥብ አለ። አሁን በምን ደረጃ ላይ ነው ያለው? ይሄንንስ እስከ መቼ እናስቀጥለዋለን የሚለውን ነገር መነጋገር በጣም ተገቢ ነው። ይሄ ፍላጎት ያለ መሆኑን በጥቃቅን ነገሮች ሳይቀር አተኩሮ ሚዲያውን ከሚዲያው ስራ ውስጥ ጣልቃ መግባት ሬጉሌሽን የሚለውን ሀሳብ ወደ መቆጣጠር እና ማሰናከል የመቀየር ሂደት በአዋጅ ደንብና መመሪያ ሳንሱር የሚመስል አሰራር በመዘርጋት የሚዲያውን ስራዎች የማደናቀፍ እና ምናልባትም ሚዲያው ለሀገር ልማት ለዲሞክራሲ ስርዓት ግንባታ ማበርከት የሚገባውን አስተዋጽኦ በልኩ እንዳያበረክት በመንግስት በኩል በእንቅፋትነት ሊጠቀስ የሚችል
አንድ ችግር ተደርጎ ሊወሰድ ይችላል ማለት ነው። ሐሳብን በመግለጹ ነጻነት ከበፊቱ አሁን የተሻለ ተጠቅመናል ከሚሉት የኢሳት አዲስ አበባ ስራ አስኪያጇ ሳባ አታሮም አሁንም በሮች የበለጠ ክፍት ቢደረጉ የሚል ሐሳብን ያነሳሉ። በሚዲያ ነጻነት ዙሪያ ደግሞ ሙሉ ለሙሉ ተከፈተን ባንል ጅማሮ ለሁላችንም ተስፋ ሰጪ ነው እና በዚህ ላይ ይበልጥ አክሰስ እንዲኖረን እንፈልጋለን። እኛ ማንጠራባቸው ቦታዎች አሉ እና በዛ ላይ ደግሞ ይበልጥ አክሰስ እንዲኖረን አክሰስ ቱ ኢንፎርሜሽን ለሁሉም ሚዲያ እኩል በሆነ መድረክ እንዲዘረጋ እንፈልጋለን እና እዛ ላይ ይበልጥ እንዲሰራበት ማሳሰቢያ ሰጣለን። የሚዲያ ነጻነትን በአግባቡ የመጠቀም ጉዳይ ከመንግስት በኩል ምቹ መደላድሎች መፈጠራቸውን የሚጠይቅ ቢሆንም ይሄ ብቻውን በቂ አይሆንም። ማህበረሰቡን አንጾ ሀገርንም ለመገንባት ከመያተኛው ብዙ ይጠበቃል። ታዲያ እንዴት ይሁን? የጋዜጠኛ ድርሻ መቃወምና መደገፍ አይደለም የሚሉት አቶ ታምራት እንዲህ ቢሆን ይላሉ። የፈለግነውን እና የደገፍነውን ይያንቆለጳጳስን እና ግፋ በለው ይያልን ያልፈለግነውንና የምንጠላውን ያወገዝን የሰልፈኛ ጋዜጠኝነት እንድንከተል የሚፈልግ አይመ ወይም ዜጎች ከዚህ የሚጠቀሙ አይመስለኝም። ስለዚህ ማድረግ ያለብን በሙያ ብቃት ደረጃ የተመዘነ ጊዜውን የተጠበቀ ትክክለኛ የሆነ ሁሉን አቀፍ የሆነ መረጃ በተከታታይ ለህብረተሰቡ ማቅረብ መቻል ነው። ይሄን ለማድረግ ደግሞ ጋዜጠኝነት በእውቀትና በመረዳት ላይ የተመሰረተ መሆን መቻል አለበት።